ስለ ዶክተር ቴድሮስ አዳኖም በተመለከተ ይሄ ሰውዬ እኮ ራሱ የዛ ቡድን አባል ነው። እንደምታውቁት የነሱ ማከለክ ምክንያት የዛ ቡድን አባል ነው። የዛ ቡድን አባል ነው አጋጣሚ ወርልድ ሄልዝ ኦርጋናይዜሽን ገባ። ሶ አሁን የሱ አባላት የሱ አመለካከት አይነት ያላቸው ሰዎች ወደ ጦርነት በገቡ ጊዜ ከሱ ምን ልትጠብቁ ነው? ምንም ከኢትዮጵያ ህዝብ ጋር ወግኖ እነዚህ ሰዎች ያውግዛል ብለን እኛ አንጠብቅ። ስለዚህ እነሱን ለመርዳት ያልቆፈረው ጉድጓድ የለም። ይሳካለትም ሌላ ነገር ሆኖ ማለት ነው። እዚህ ጎረቤት ሀገሮች ሁሉ ቀስቅሷል። በጠቅላይ ኤታማዦር ሹም ብርሃኑ ጁላ በሀገር መክዳትና ለጁንታ ህወሓት ከፍተኛ ድብቅ ድጋፍ በማድረግ ተወንጅለው የተጠቀሱት የዓለም ጤና ድርጅት ጀነራል ዳይሬክተር ሆኖ ዶክተር ቴዎድሮስ አዳኖም ምላሽ ሰጥቷል። ነገር ወዲኖን ያሉት ዶክተሩ እንደውም የኔ ወገንተኝነት ወዲነው ሲሉ ከተመድ አላፊ ጋር በነበራቸው ቆይታ በአፋጣኝ እንዲደረግ ስል ያሳሰቡት ይሄ ነው ብለው ገልጸዋል። ለሁሉም በዝርዝር በሰሜናዊ ኢትዮጵያ ተከሰተውን ግጭት በተመለከተ ምንም አይነት አስተያየት ሳትሰጥ የቆየችው ኤርትራ በማስተዋቂያ ሚኒስትሯ በኩል ዝምቷን ሰብራለች። በዝርዝራችን አካተናል። ድካማችን ከንቱ ሆኗል ያሉ የሃይማኖት አባቶች ጥሪም አገሪቷ ወደ ቀውስ እንዳትገባ ለእርቅ ብንለፋም ሰሚ አጥተናል ያሉም እነዚህ የሃይማኖት አባቶች ሌላ አስቸኳይ ጥሪ አቅርበዋል። ዝርዝራችን ይዞታል። ሁሉ ታዳሚያን የዛሬ ኢትዮታይምስ ልዩ መረጃ በዋናነት ከዩ ላይ በሰማችኋቸውና በተጨማሪ ጉዳዮች ላይ ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ወደ ታዳሚያን ዶክተር ደብረጽዮን ገብረ ሚካኤል አክሱም ከተማ በእጃችን ላይ ትገኛለች ሲሉ ለሮይተርስ በጽሁፍ በላኩት መልእክት ገልጸዋል። ሽረ ከተማ በፌዴራል ወታደሮች ቁጥጥር ስር እንደሆነችም አረጋግጠዋል። ዶክተር ደብረጽዮን ሽረ ከሶስት ቀን በፊት በፌዴራል ወታደር ቁጥጥር ስር እንደሆነች የገለጹ ሲሆን አክሱም ከተማ ግን በቁጥጥራችን ስር ናት ብለዋል። ዶክተር ደብረጽዮን አክለውም የፌዴራል ወታደሮች አክሱምን እንዲቆጣጠሩ ተልከዋል፣ በዚህም ውጊያ እየተደረገ ነው ሲሉ ገልጸዋል። አሮጌው የብር ኖት የቅያሪ ጊዜ ታህሳስ 6 ይጠናቀቃል። የኢትዮጵያ ብሔራዊ ባንክ የአሮጌው ብር ኖት ቅያሪ ታህሳስ 6 2013 ዓ.ም እንደሚጠናቀቅ ገልጿል። ከያዝነው ወር ህዳር 22 ጀምሮ በአሮጌው የብር ኖት ግብይት መፈጸም የማይቻል መሆኑን አስታውቋል። ከታህሳስ 6 በኋላ በባንኮች አሮጌ የብር ኖት እንደማይኖርም ተገልጿል። አሮጌውን ብር መቀየሪያ የጊዜ ገደብ ሊጠናቀቅ 25 ቀናት ብቻ እንደቀሩት ይፋ ማድረጉን ኢዜአ ዘግቧል። የኢትዮጵያ የግብጽና የሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በዛሬው ዕለት በበይነመረብ ስብሰባ አካሄዱ። የኢትዮጵያ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር እንዲሁም የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነት በዛሬው ዕለት በበይነመረብ ስብሰባ አካሂደዋል። በስብሰባቸውም ሚኒስትሮቹ የሶስትዮሽ ድርድሩ በሚቀጥልበት ሁኔታ ላይ ሀሳብ ተለዋውጧል። በዚህም መሰረት የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና ዓመታዊ የውሃ አለቃቀቅ ላይ የተጀመረውን ድርድር ማስቀጠል አስፈላጊነት ላይ መግባባት ላይ መደረሱን የውሃ መስኖና ኤነርጂ ሚኒስቴር መረጃ አመልክቷል። የሱዳን ወገን የድርድሩ አካል ካልተለወጠ በድርድሩ አልሳተፍም የሚል አቋም ያንጸባረቀ ቢሆንም የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር የሚከተሉትን 10 ቀናት ለመሪዎች ሊቀርብ የሚችል ውጤት እንዲመዘገብ በማሳሰብ ስብሰባውን ማጠቃለላቸውን መረጃው ጠቁሟል። የስብሰባው ቀጣይ ሊቀመንበር በሆነች ኢትዮጵያ ሰብሳቢነት ድርድሩ በቀጣይ ቀናት እንደሚቀጥል ይጠበቃል። በኢትዮጵያ ባለፉት 3 ወራት 8 ሰዎች በአንበሳ መበላታቸው ተገለጸ። የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን እንዳስታወቀው ባለፉት 3 ወራት ውስጥ 8 ሰዎች በአንበሳ ተበልተው ህይወታቸው አልፏል። በቤንሻንጉል ጉሙዝ ክልል ባሲምባ ወረዳ 3 ሰዎች፣ በጋምቤላ ብሔራዊ ፓርክ አቦቦ ወረዳ 5 ሰዎች በአንበሳ መበላታቸውን የባለስልጣኑ ዋና ዳይሬክተር አቶ ኩመራ ዋቅጅራ ተናግረዋል። ከዚህ በተጨማሪም በጋምቤላ ክልል ኢታንግ ወረዳ 44 ፍየሎች በአንበሶች መበላታቸው ተገልጿል። በሐሩማያ
ዩኒቨርሲቲ በሰውና ጅብ መካከል በተደጋጋሚ ግጭት እንደሚፈጠር የተገለጸ ሲሆን ዋናው የሰውና የዱር እንስሳቱ ግጭት መንስኤ ሰዎች በዱር እንስሳቱ መኖሪያ በመግባታቸው ነው ተብሏል። ለዚህም መፍትሄ ለመስጠት ሰዎችን ከእንስሳቱ መኖሪያ ፓርክ ርቀው እንዲኖሩ ለማድረግ ጥረት እየተደረገ እንደሆነም አቶ ኩመራ መናገራቸውን ኢትዮኤፍኤም ዘግቧል። አገሪቷ ወደ ቀውስ እንዳትገባ ለርቀ በነላፋም ሰሚያተናል ያሉ የሃይማኖት አባቶች መንግስት ለህዝብ የሚበጀውን እንዲያደርግና ለሰላም እንዲሰራ ጥሪ ያቀርቡ ለስልጣንና ለጥቅም ሲባል ወደ አላስፈላጊ ጦርነት ተገብቷል የሚሉት የሃይማኖት አባቶች ስልጣን ላይ ያለው መንግስት የህዝቡን ደህንነት ማረጋጋት እንደሚገባው መክረዋል። የሃይማኖት ተቋማትን ጨምሮ የርቀ ሰላም ኮሚሽን እንዲሁም የሀገር ሽማግሌዎች በህዋትና በፌደራሉ መንግስት መሪ ብልጽግና መካከል ለአመታት የዘለቀውን ኩርፊያና በቃላት ጦርነት ሲታጀብ የከረመውን የለየለት ውጥረት ለመፍታት ሽምግልና እንደጋግሞ ሞክረዋል። ድካማችን ከንቱ ሆኗል ያሉት የሃይማኖት አባቶች ውጤት ሳይመጣ ቀርቶ ሁለቱ ወገኖች ግልጽ ወታደራዊ ግጭት ውስጥ ከገቡ 15 ቀናት እንደተቆጠሩ ገልጸዋል። የበርካታ ንጹሃን ዜጎች ደም በከንቱ እንዳይፈስ አሁንም ጊዜ መኖሩን በመግለጽ የሃይማኖት አባቶች በንቃት መሳተፍና ማስተማርን የኢትዮጵያ ካቶሊካዊት ቤተክርስቲያን ስትመክር፣ የእስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ ኃላፊነቱ የተሰጠው መንግስት ለህዝቡ ሰላምን ያመጣል የሚለውን አካሄድ መርጦ መጓዝ እንዳለበት አስገንዝቧል። አሃዱ ቴሌቪዥን እንደዘገበው በመላው ትግራይ አዲስ የፖለቲካ አስተሳሰብና ባህል እንዲያብብ ሁሉም ትግራዊ የራሱ ድርሻ ሊኖረው እንደሚገባ የትግራይ ብልጽግና ፓርቲ ከፍተኛ አመራር የሆኑት ዶክተር አብርሃም በላይ ገልጸዋል። የህዝቦች አንድነትና እኩልነት እንዲረጋገጥ የትግራይ ህዝብ ጽኑ ፍላጎት አለው ብለዋል ዶክተር አብርሃም። ጥላቻና ፍረጃ የሀሳብ ድርቀት ያጋጠማቸው የፈሪዎች አካሄድ ነው ያሉት ዶክተር አብርሃም የአካሄድ ከባለቤቱ ጋር አብሮ ሊያከትምለት እንደሚገባ በፌስቡክ ገጻቸው በኩል ባስተላለፉት መልእክት ገልጸዋል። በሰሜን ኢትዮጵያ የተከሰተው ግጭትን በተመለከተ ምንም አይነት አስተያየት ሳትሰጥ የቆየችው ኤርትራ በማስታወቂያ ሚኒስትሯ በኩል ዝምቷን ሰብራለች። በዚህ ኤርትራ በዋና ከተማ አስመራ ላይ የሚሳኤል ጥቃት ከተፈጸመ ከቀናት በኋላ የኢትዮጵያ ሰሜናዊ ግዛት የሆነችው የትግራይ ክልልን የሚያስተዳድረው ህወሓትን ክፉ ዓላማና ድርጊት ወቅሳለች። በፌዴራል መንግስትና በትግራይ ክልል ኃይሎች መካከል የተቀሰቀሰው ግጭት ወደ ሶስተኛ ሳምንቱ በተሸጋገረበት በአሁኑ ወቅት የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ትናንት ህወሓት ላይ ወቀሳ ሰንዝረዋል። ሚኒስትሩ በትዊተር ገጻቸው ላይ ያሰፈሩት ጥቅምት 25 2013 ዓ.ም መንግስት በህወሓት የሚመሩት የክልሉ ኃይሎች ላይ ወታደራዊ እርምጃ መውሰድ ከጀመረ በኋላ ስለ ግጭቱ ከኤርትራ በኩል የተሰማ ይፋ አስተያየት ነው። ሚኒስቴር የማነ ጨምሮ ብዙም ግልጽ ባልሆነ ሁኔታ ባሰፈሩት መልእክት ላይ ህወሓት ተገማች የሆነ ነገር ግን ውጤት አልባ የመጨረሻ መፍጨርጨርን ማጉላት አስፈላጊ አይደለም ብለዋል። የማስታወቂያ ሚኒስትሩ መልእክታቸው ላይ ባለፈው ሳምንት ማብቂያ ላይ ከኢትዮጵያ የትግራይ ክልል ወደ አስመራ ከተማ ስለተተኮሱ ሚሳይሎችም ሆነ የኢትዮጵያ ሰራዊት እያካሄደ ስላለ ወታደራዊ ዘመቻ ምንም ሳይሉ ቀርቷል። የማነ ገብረ መስቀል ኤርትራን በሚመለከት ሀገራዊና ቀጠናዊ ጉዳዮች ላይ በፍጥነት በትዊተር ገጻቸው ላይ ተደጋጋሚ መልእክቶችን በማጋራት ይታወቀ የነበረ ቢሆንም በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ የኤርትራ ስም በተደጋጋሚ ቢነሳ ምንም ሳይሉ ቆይቷል። በተጨማሪም በኤርትራ ከተማ ላይ የሚሳኤል ጥቃት ተከትሎም በእሳቸው በኩል ማብራሪያ ይሰጣል ተብሎ በበርካቶቹ ዘንድ ቢጠበቅም እስከ ትናንት ድረስ ምንም ሳይሉ ቆይቷል ያለው የቢቢሲ ዘገባ ግጭቱ ከተቀሰቀሰበት ጊዜ አንስቶ የትግራይ ባለስልጣናት በተደጋጋሚ ኤርትራ የኢትዮጵያ ሰራዊትን እየደገፈች ነው በማለት ሲከሱ ቆይቷል። የደርግን መንግስት ለመጣል በተደረገው የትጥቅ ትግል ወቅት አጋር የነበሩት አሁን ኤርትራን የሚያስተዳድረው ህዝባዊ ግንባር ለዲሞክራሲና ለፍትህ ህግዴፍና ህወሓት አመታትን በዘለቀ መቃቃር ውስጥ ቆይተዋል። ከሀያ ዓመታት በፊት በኢትዮጵያና በኤርትራ መካከል ተካሂዶ በነበረው ደም አፋሳሽ የድንበር ጦርነት በኋላ በኢትዮጵያ መንግስት ውስጥ ቁልፍ ሚና የነበረው ህወሓትና በኤርትራ መንግስት መካከል የነበረው ቁርሾ እስካሁን ድረስ ዘልቋል። ትናንት ረቡዕ የኤርትራ ባለስልጣናት ወደ ግብጽ ተጉዘው ከግብጽ ከፍተኛ ባለስልጣናት ጋር በነበራቸው ውይይት በአሁኑ ጊዜ ኢትዮጵያ ውስጥ ስላለው ሁኔታ መነጋገራቸው ተገልጿል። ጥቅምት 24 2013 ዓ.ም የትግራይ ልዩ ኃይል በሰሜን እዝ ላይ ጥቃት መሰንዘሩ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ኃይል በክልሉ መንግስት ላይ እርምጃ እንዲወስድ ማዘዛቸው ይታወሳል። ሁለት ሳምንት ያስቆጠረው የፌዴራል መንግስቱና የትግራይ ልዩ ኃይል መካከል እየተደረገ ያለው ግጭት ከተቀሰቀሰ ጀምሮ በክልሉ ውስጥ ያለው የግንኙነት መስመር በመቋረጡ ዝርዝር መረጃዎችን ለማግኘት አዳጋች መሆኑንም ዘገባው አውስቷል።
የጦር ኃይሎች ጠቅላይ ታማዦር ሹም ጀነራል ብርሃኑ ጁላ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም የዓለም አቀፍ ተልእኮ ድሉን ተጠቅሞ የህወሓትን ጁንታ ለመርዳት ያላደረገው ጥረት የለም ሲሉ ተናገሩ። ጀነራል ብርሃኑ ይህን የተናገሩት በህወሓቶች ላይ የተጀመረውን የህግ ማስከበር ወታደራዊ እርምጃ በማስመልከት ትላንት ለብዙሃን መገናኛዎች መግለጫ በሰጡበት ወቅት ነው። ሰውየው ራሱ የዛ ቡድን አባል እንደምታውቁትም ማዕከላዊ ኮሚቴ ነው ያሉት ጀነራሉ፣ የእሱ አይነት አመለካከት ያላቸው ሰዎች ወደ ጦርነት በገቡ ጊዜ ከእርሱ ምን ልጠብቁ ኖሯል ሲሉ ነው የዓለም አቀፉ ተቋም ዋና ዳይሬክተር ድርጊት የሚጠበቅ እንደሆነ የገለጹት። ከኢትዮጵያ ህዝብ ጋር ወግኖ እነዚህን ሰዎች ያወግዛል ብለን እኛ አንጠብቅም ሲሉም ተናግረዋል። እነርሱን ለመርዳት ያልቆፈረው ጉድጓድ የለምም ብለዋል። ጎረቤት ሀገራት ጭምር ሳይቀር ጦርነቱን እንዲያወግዙና ህወሓትን በጦር መሳሪያ ጭምር እንዲደግፉ መቀስቀሱን ነው ጀነራሉ ያስታወሱት። የዓለም አቀፍ ተልእኮ እድሉን ተጠቅሞ ሰዎችን ለማሳመን ጥረት አድርጓል ብለዋል ጠቅላይ ኤታማዦር ሹሙ። ግን የሚሳካለት አይደለም፣ ይሳካለትም እንደሆነ እናያለን ሲሉም አክለዋል። ይህን ጥረት ያደረገው የእነርሱ አባል ወንጀለኛ በመሆኑ ነው ያሉት ጀነራል ብርሃኑ፣ ዋና ዳይሬክተሩ ይህን እያደረጉ ለምን በተሰጣቸው ኃላፊነት ሊቀጥሉ እንደቻሉ ከጋዜጠኞቹ ጥያቄ ቀርቦላቸዋል። ጀነራሉም ይሄ የእኛ ስራ አይደለም፣ የመንግስት ነው፣ መንግስት የሚያደርገውን ያደርጋል ሲሉ መልሰዋል። ከጁንታው ኃይል ጋር ጁንታ ነው ብሎ የማስወገድ ስራ የመንግስት ነው ያሉት ጠቅላይ ኢታማዦር ሹሙ። ይህ በእንዲህ እንዳለ በጉዳዩ ላይ ምላሽ እንደሰጡ በይፋዊ መግለጫ ማሳወቃቸው ከታማኝ የመገናኛ ብዙሃን የተገለጸው ዶክተር ቴዎድሮስ አድሃኖም እኔ ለማንም ወገን አልወገንኩም፣ ስለ እኔ ወገንተኝነት የተወራ ሁሉ ሐሰት ነው ሲሉ የቀረበባቸውን ክስ አስተባብሏል። አክለውም የእኔ ወገንተኝነት ሰላምን ለማስፈን ነው ሲሉ ከተባበሩ መንግስታት ድርጅት ሴክሬታሪ ጀነራል ጋር በነበረኝ ቆይታም የጦርነት ሰቆቃ በሚገባ ማወቅ በመሆኔ በአፋጣኝ ሰላም ለማስፈንና ውጥረቱን ለማርገብ የሚረዳ ውሳኔ እንዲተላለፍ ነው የመከርኩት ብሏል። በአሁኑ ሰዓት በእናት ሀገር ኢትዮጵያ በተከሰተው ውጊያና ያንንም ተከትሎ ለስደትና ለከፋ የጤና እክል የሚጋለጡ ወገኖች በሙሉም ከልብ የመነጨ ሐዘን ለእነሱ እንደተሰማኝ ሊታወቅ ይገባል ሲሉም ገልጸዋል።